ዋላችሁ ተማሪዎች። ባለፈው ቪዲዮአችን የስምንት አይነት የክላይሜት አይነቶች እንዳሉ ዛሬ ከዛ የቀጠለውን የስምንቱ ታይፕስ ካራክተሪስቲካቸው ምን ይመስላል የሚለውን የምናይ ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። የቪዲዮንም ደግሞ ላይክ ሼር በማድረግ ለሌሎች እንዲደርሱ በማድረግ እንድትተባበሩኝ እጠይቃለሁ። Africa climate is regulated by the apparent movement of the sun between the tropics and the associated movement of the winds ነው የአፍሪካ ክላይሜት በሁለቱ the apparent movement of the sun እና movement of the winds ነው regulated የሚደረገው የሚል ነው። so apparent movement of the sun ስንል የፀሐይ ወደ ሁለቱ ትሮፒክሶች ጉዞ ታደርጋለች ነው ያ አንዱ ክላይሜቱ ቼንጅ እንዲያደርግ ያደርጋል። ሁለተኛው የሙቭመንት ኦፍ ዘ ዊንድ ነው። ዊንዱ ከመሬት ነው የሚነሳው፣ ከውሃ አካል ነው የሚነሳው፣ ከየት ነው የሚነሳው የሚለው አቅጣጫው እሱ ወሳኝ ነው ማለት ነው። ሁለቱ ጉዳዮች ማለት ነው። ሶ አፍሪካ ላይ በኢትስ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ዘ ክላይሜት ቴንድስ ቱ ቼንጅ ሲሚላርሊ ነው። ሶ ኦልሞስት ተመሳሳይ አይነት በሳውዘር እና በሳውዝ ኦፍ ዘ ኢኩዌተር እና ኖርዝ ኦፍ ዘ ኢኩዌተር ኦልሞስት በአፍሪካ ላይ ተመሳሳይ አይነት ክላይሜት ያለበት ሁኔታ ነው በአብዛኛው ማለት ነው የምናየው። so it has a symmetrical climate zone ልንል እንችላለን። ሲሜትሪክ ነው። ሰሜን ያለው ደቡብም መልሰን እናገኘዋለን ማለት ነው። በዚህ መልኩ ሊገለጽ ይችላል የአፍሪካ ጀነራል አይዲያው። so እንግዲህ እነዚህ ናቸው this is equatorial climatic type የምንለው ነው ይሄኛው። This is a desert, the Sahara and the Kalahari desert. This is the Mediterranean type climate in the southern እና በኖርዘርን በኩል እንዲሁም ይሄኛው ሳህል የምንለው ሰሚ ደዘርት አይነት ነው። ይሄኛው ሳቫና ታይፕ ክላይሜት ያለው ነው። እነዚህ እንግዲህ በዋናነት የሚጠቀሱት ናቸው። ሜጀር ክላይሜቲክ ሪጅንስ ኦፍ አፍሪካ የምንላቸው ናቸው። እነዚህ ሃይላንድስ የምንላቸው እዚህ ተራራማ አካባቢዎች ኢስተርን ፓርት ኦፍ አፍሪካ እናገኛቸው ናቸው። ሶ የመጀመሪያው የኢኳቶሪያል ክላይሜቲክ ሪጅን ምን አይነት ነው? እንግዲህ ቅድም እንዳሳየዋችሁ it is found between the 5 north and south of the equator ነው። ስለዚህ the lowland area አካባቢ ነው። የተወሰነ አካባቢ ብቻ ሃይላንድ አካባቢ እናገኘዋለን። this lowland ኤሪያውን ከቨር የሚያደርገው the doldrum ኤሪያ እንለዋለን። ይሄን low pressure ኤሪያ ያለበትን ኢኩዌተርን አካባቢ የሚሸፍን ነው ማለት ነው ይሄኛው። this covers mainly በዋናነት ከቨር የሚያደርገው the central አፍሪካ የምንለው ቅድም እንዳሳየዋችሁ እዚህኛው ላይ ሴንትራል አፍሪካ ፓርቱን የሚያጠቃልል ነው። the democratic republic of congo፣ ጋቦን፣ ካሜሩንን በዋናነት ይሄ አካባቢ ይነካቸዋል። ሳውዘርን ፓርት ኦፍ ናይጄሪያ የተወሰነ ጋቦን እና ቤኒን ኤንድ ሴራሊዮን እዚህ ላይ እንደምታዩት የዳሩን ይዞ ናይጄሪያ፣ ቤኒን፣ ሴራሊዮን ያልናቸው እነዚህ ሳውዘርን ፓርታቸውን እነዚህ በዚህ ውስጥ በኢኳቶሪያል ክላይሜት ውስጥ የሚገኙ ናቸው ማለት ነው። በተወሰነ ሃይላንድ ኤንድ ኮስታል ኤሪያ ኦፍ ኢስተርን አፍሪካ ደግሞ በተወሰነ መልኩም ይገኛል ነው። ግን ይሄኛው ቴምፕሬቸሩን ካየነው ከነዚህኞቹ አንፃር ማች ሎወር ነው። ቴምፕሬቸሩ ሎው ነው የዚህኛው የሃይላንድ ኤንድ ኮስታል ኤሪያስ ኦፍ ዘ ኢስተርን አፍሪካ ኢኳቶሪያል ክላይሜት ቴምፕሬቸሩ ይሄኛው ኢኳቶሪያሉ ሃይ ስለሆነ ማለት ነው። the temperatures are very high throughout the year ማለት ሙሉ በጣም ከፍተኛ የሆነ ሙቀት ያለበት ነው። አቨሬጅ ቴምፕሬቸሩ 26 ዲግሪ ሴንቲግሬድ ነው ኢኳቶሪያል ክላይሜቲክ ሪጅን። እንግዲህ ከፍተኛው ሙቀት የሚመዘገበው from it is March to September ነው ማለት ነው። the hottest months የሚባሉት እነዚህ ከመጋቢት እስከ መስከረም ድረስ ያሉት ናቸው። that is the sun is overhead at the equator during this time። ስለዚህ በዚህ ጊዜ overhead sun time የሚባለው በዚህ ሰዓት ነው። በዚህ ምክንያት ማርች ቴምፕሬቸሩ ሃይ ይሆናል ማለት ነው። the diurnal temperature range is very low ነው። ያ ማለት ኦልሞስት ጠዋትም እንበል ሌሊትም ቀንም ቴምፕሬቸሩ ሃይ ነው።
ስለዚህ በዚህ ምክንያት የዱራል ሬንጅ ኦፍ ቴምፕሬቸር ከፍተኛው ከዝቅተኛው ስንቀንሰው ኦልሞስት የምናገኘው በጣም ዝቅተኛ ነው። 3 ዲግሪ ሴንቲግሬድ ልዩነቱ ያ ነው ማለት ነው። there is often heavy cloud cover and the humidity is high throughout the year ዓመቱ ሙሉ ከባድ የሆነ ደመና እና ሂዩሚዲቲ ይኖረዋል ማለት ነው። ይሄ ኢኳቶሪያል ክላይሜት ታይፕ የኮንቬክሽናል ሬንፎል ታይፕ ያገኛል። 3 አይነት ሬንፎል አይነቶች አሉ። ከነዛ ውስጥ የኢኳቶሪያል ሬንፎል ውስጥ የሚያገኘው የኮንቬክሽናል ሬንፎል ነው። ምን አይነት ናቸው? ኮንቬክሽናል ሬንፎል ስንል በኢቫፖሬሽን እና በትራንስፓይሬሽን የሚፈጠር የዝናብ አይነት ነው ማለት ነው። ሌላኛው የዝናብ አይነት ኦሮግራፊክ ሬንፎል ነው። ይሄ ደግሞ ሞቃት የሆነ ንፋስ ወደ ተራራ በሚወጣበት ጊዜ እዛ አካባቢ ቀዝቅዞ እንደገና ዝናብ ነው ሲጥል ይሄ ኦሮግራፊክ ሬንፎል ልንለው እንችላለን። ሳይክሎኒክ ኦር ፍሮንታል ሬንፎል የምንለው ደግሞ ቀዝቃዛ እና ሞቃት አየር በሚገናኝበት ጊዜ የሞቃቱ በአየር ወደ ላይ ሲወጣ በዚህን ጊዜ እንደገና ቀዝቅዞ ዝናብ በሚሆንበት ጊዜ ይሄ ሳይክሎኒክ ኦር ፍሮንታል ሬንፎል እንለዋለን። ይሄኛው ሞር ኦፍ ከትሮፒክስ ውጭ ባሉ አካባቢዎች ነው የሚጥለው። ኦሮግራፊክ ተራራ አካባቢ ተራራማ አካባቢዎች የሚያገኙት ዝናብ ኦሮግራፊ እና ኮንቬክሽናል ኢኩዌተር አካባቢ ያለው ኢኳቶሪያል ክላይሜት ነው ማለት ነው። ሁለተኛው የክላይሜቲክ አይነት ትሮፒካል ዌት ኤንድ ድራይ ሪጅን ነው። ይሄ በዋናነት የሚታወቀው sometimes it's called Savanna ልንለው እንችላለን። እንግዲህ በከቨሬጅ ኤሪያ the region covers a little less than half of the total surface of the continent። ስለዚህ ከአፍሪካ almost half-ን ትንሽዬ ነው የሚቀረው ሰፊውን ኤሪያ ከቨር የሚያደርገው the tropical wet and dry region ነው ማለት ነው። The great distinguishing feature of this climatic region is seasonal character of its rainfall። ይህ አካባቢ በጣም የሚታወቀው ሲዝናል የሆነ ዝናብ አለ ማለት ነው። እዚህ አካባቢ ሲዝናል ነው። During the period of high sun, the maritime air masses produce up to 6 months of rainfall. The length of the rainy season depending on the nearness to the equator. The rest of the year is dry. So ይህ አካባቢ ኦልሞስት ቅድም ሲዝናል ነው፣ ሬንፈሉ ሲዝናል ነው ብለናል። በዚህ ምክንያት ኦልሞስት ለ6 ወር አካባቢ የሆኑ ኤሪያዎች ወደ ኢኩዌተር የተጠጉ ኤሪያዎች 6 ወር ሙሉ ዝናብ ሲያገኙ ከዛ ውጪ በራቅን ቁጥር ደግሞ ከዛ ያነሰ ዝናብ ሊያገኙ ይችላሉ ማለት ነው። ሶ የዝናብ መጠኑ ከኢኩዌተር ያላቸው ኒርነስ ኦር ፋርነስ ዲተርማይን ያደርገናል ማለት ነው በዚህ አካባቢ ላይ። በዚህ አካባቢ አሁንም in a few places for example in the coast of the Mauritania Senegal there is also little rainfall in the period of low sun። እንግዲህ ሃይ ሰን በሚሆንበት ሰዓት ነው ይሄኛው ኦልሞስት 6 ወር ዝናብ የሚያገኘው ማለት ነው የኤሪያ። ሆኖም ሎው ሰን ጊዜ እነዚህ አካባቢዎች ሞሪታኒያ፣ ሴኔጋል እነዚህ አካባቢዎች ደግሞ የተወሰነ ዝናብ እንደሚያገኙ ነው። ይሄ as in the desert ይሄ አካባቢ ከደዘርቶች እና ከሰሚ ደዘርቶች የሚያመሳስለው ነገር አንድ ነገር አለ። ያ ምንድነው? the mean monthly temperature show less variation than the daily temperature። ስለዚህ የዴይሊ ቴምፕሬቸሩ ሃይ ነው ማለት ነው። እንደ ደዘርት እና ሰሚ ደዘርት ዴይሊ ቴምፕሬቸሩ ሃይ ነው። ሚን መንዝሊ ቴምፕሬቸሩ ግን it is less ነው፣ በጣም ዝቅተኛ ነው። less variation ነው የሚኖረው ማለት ነው። በየወሮች መካከል ያለው ቫሪዬሽን በመስከረም፣ በጥቅምት፣ በህዳር፣ በሐምሌ ብናይ ቴምፕሬቸር ቫሪዬሽናቸው ኦልሞስት ለስ ነው፣ ተመሳሳይ አይነት ነው። ግን በዴይሊ ቴምፕሬቸር ላይ ግን ልዩነት ዴይሊ ቴምፕሬቸር ኦር ዱራል ቴምፕሬቸር ሬንጁ ላይ ግን ቫሪዬሽን አለ ማለት ነው። ተመሳሳይ የሚያደርጋቸው ይሄ ነው። በዚህ አካባቢ እንደ ዌስተርን አፍሪካ ከዚህ ኤሪያ ከዚህ ከትሮፒካል ዌት ኤንድ ድራይ ሪጅንም ዌስተርን አፍሪካ አካባቢ ላይ the period of low sun ከምን ጋር የተገናኘ ነው? ሃርማታን ሲዝን ጋር ነው ማለት ነው። ሃርማታን ሲዝን ማለት ይሄ the time when the wind a warm and dry northeasterly or easterly wind blow to that area ወደ ከሳውዘርን ሰሃራን ተነስቶ ወደ ኢንዲያን ኦሽን ኦር ወደ frequently laden with large quantity of the sand። ስለዚህ ሳንድ የሆነ ደዘርት የሆነ ንፋስ ኢስተርሊ ዊንዶች
ኢስተርሊ ማለት ኦልሬዲ ንፋስ ስያሜውን የሚያገኘው ከሚነሳበት ነው። ስለዚህ ከኖርዝ ኢስተርሊ ከሰሃራ ደዘርት አካባቢ ማለት ነው ኦር ኢስተርሊ ከዛ ተነስቶ የሚነፍሰው ኦልሞስት አሸዋ ደረቅ የሆነ ንፋስ ነው። በዚህ ምክንያት ይሄ አካባቢ ሃርማታን ሲዝን ይባላል። በዚህ ጊዜ የሚያገኘው ኦልሞስት ይህ አካባቢ በዚህ ወቅት ላይ ዝናብ አይኖረውም ማለት ነው። አሁንም ሌላ ካራክተሪስቲኩ የዚህ አካባቢ regions with the equatorial or tropical wet type of climate or variants are the wettest in Africa። ስለዚህ ዌተስት በአፍሪካ ውስጥ ሁለቱ ናቸው። ኢኳቶሪያል እና ትሮፒካል ዌት የምንላቸው ክላይሜቶች ናቸው። the wettest in Africa የሚባሉት ማለት ነው። በጣም ዝናብ ያለባቸው እነዚህ ሁለቱ ክላይሜቶች ናቸው ማለት ነው። there are two peak periods of rainfall corresponding to the double passing of the intertropical convergence zone or low pressure area። ስለዚህ ITCZ እንለዋለን። በዚህን ጊዜ ነው ከፍተኛ ዝናብ ሪከርድ የሚደረገው በእነዚህ አካባቢዎች ላይ ITCZ ሲፈጠር። ኢንተርትሮፒካል ኮንቨርጀንስ ዞን ማለት ይህ ደግሞ ITCZ የሚፈጠረው ደግሞ ቅድም እንዳልነው አፓረንት ሙቭመንት ኦፍ ዘ ሰን በምትሄድበት ወደ ለምሳሌ ወደ ሰሜን ሙቭ በምታደርግበት ጊዜ እና መልሳ ወደ ደቡብ በምትሄድበት ጊዜ ሁለት ጊዜ ኢኩዌተር ላይ ትመጣለች ማለት ነው። ስለዚህ ሁለት ጊዜ ስትመጣ እዚህ አካባቢ ላይ ሃይ ሬንፈል ይፈጠራል ማለት ነው። እዚህ አካባቢ in Eastern Africa the tropical climate type is experienced in Sudan, Ethiopia, Kenya and Tanzania and also in Somalia። ስለዚህ ትሮፒካል ክላይሜት የሚባለው በእነዚህ አካባቢዎች ላይ የተለመደ ነው ማለት ሱዳን፣ ኢትዮጵያ፣ ኬንያ፣ ታንዛኒያ እና ሶማሊያ ላይ። Similarly in Central Africa it is experienced in Zambia, Malawi, Angola, Namibia, ቦትስዋና እና ዚምባብዌ። እነዚህ ደግሞ ወደ ኦልሞስት ሳውዘርን አፍሪካ አካባቢ የሚመጡ ናቸው። እነዚህን ኦልሞስት የዚህ የትሮፒካል ክላይሜት ታይፕ ያገኛሉ ማለት ነው። In the northern and southern extremities of the continent there is a dry summer, subtropical or the Mediterranean type climate። ስለዚህ እንደ አፍሪካ ጀነራል ሀሳብ ነው ይሄኛው። ስለዚህ በሳውዘርን እና በኖርዘርን ኤክስትሪሞቹ ደግሞ እነዚህ የሰብትሮፒካል እና ሜዲትራኒያን ታይፕ የሚባል ኦር ሰብትሮፒካል ኦር ሜዲትራኒያን ታይፕ ክላይሜት የሚባል ታይፕ አለ ማለት ነው እዚህ አካባቢ። እነዚህ አካባቢዎች የሚታወቁት በዋናነት ሬንፈል ኦንሊ ኢን ዊንተር ነው። ተማሪዎች በእኛ አካባቢ ዝናብ የሚጥለው ሳመር በምንለው ነው። ሆኖም በእነዚህ አካባቢዎች በዊንተር ጊዜ ይሆናል። ያ ማለት ከዲሴምበር እና ጃንዋሪ ታህሳስ እና ጥር አካባቢ ነው የዝናብ ወቅታቸው። እነዚህ በሜዲትራኒያን ታይፕ ክላይሜት ላይ በኖርዙ በኩል በዚህ ጊዜ ይጥላል። በሳውዘርን በኩል ደግሞ ጁን እና ጁላይ ላይ ሳውዘርን አፍሪካ ላይ ይጥላል ማለት ነው። although in some localities may fail in autumn በተወሰኑ አካባቢዎች ኦቶመን ላይ ሴፕቴምበር እና ኖርዝ አፍሪካ ላይ and April in the south የተወሰነ አፕሪል ላይ በሳውዘርን ላይ የተወሰነ ሊጥል ይችላል ማለት ነው። አሁንም አፓረንት ሙቭመንት ኦፍ ዘ ሰንን ሀሳብ ያድርገን ነው እንግዲህ የዝናብ ሊጥል የሚችለው ማለት ነው። mean monthly temperature are lower than in tropical climate። በዚህ በሜዲትራኒያኑ አካባቢ ከሚን ቴምፕሬቸር ሚን መንዝሊ ቴምፕሬቸር አሁንም ያነሰ ነው። ከ10 ዲግሪ ሴንቲግሬድ በታች ይወርዳል ማለት ነው። በዊንተር ጊዜ በዚህ እንደዚህ ይወርዳል። while in summer ጁን ጁላይ እና in the north Africa ማለት ነው and December እና January in southern Africa temperature may sometimes exceed those of the tropical climate። እንግዲህ በዚህን ጊዜ ኦልሞስት የበጋ የምንለው በእነሱ ጊዜ በጋ ይሆናል ማለት ነው። በበጋ ጊዜ ቴምፕሬቸራቸው ኤክሲድ ማንን ትሮፒካል ክላይሜቱን ኤክሲድ ያደርጋል ማለት ነው። በዚህን ጊዜ ክሊር and blue sky are the common characteristics of these climatic regions። በዚህ ጊዜ የአካባቢ ኦልሞስት ክሊር የሆነ ዝናብ ደመና የሌለበት አካባቢ ይሆናል ማለት ነው። ይሄ በሳውዘርን በኩል ዲሴምበር እና ጃንዋሪ፣ ይሄ በኖርዙ በኩል የዝናብ ወቅት ነው። ሆኖም ግን በሳውዘርን በኩል በዚህ ወቅት የበጋ ይሆናል ማለት ነው። የጁን እና ጁላይ ኖርዘርን አፍሪካ አሁንም በጋ ይሆናል ኦር
በዝናብ የሌለው ይሆናል ማለት ነው። በእነሱ ወር ሳመር ነው ማለት ነው። በዚህ ጊዜ ሰማዩ ጥርት ያለ ነው። ንጹህ ሰማይ የምናይበት ጊዜ ነው ማለት ነው በእነዚህ አካባቢዎች። ሁለተኛው የሰሚ አሪድ ክላይሜቲክ ሪጅን ነው። ይሄ this region fringes the desert areas and include the greater part of the land south of the Zambezi River. ይህ አካባቢ ከደዘርት ከምንላቸው ቀጥሎ የምናገኘው ቅድም ሳህል ያልኳቸው ኤሪያ ማለት ነው ሰሚ አሪድ ክላይሜቲክ እንላቸዋለን። ኦልሞስት ካላሃሪም ሳሃራ ደዘርትም አካባቢ ለምሳሌ ዙሪያውን ኦልሞስት እነዚህ በረሃዎቹ እንዳለቁ እነዚህ ክላይሜቲክ ኤሪያዎቹ እንዳለቁ ቀጥሎ የሚመጣው የሰሚ አሪድ ክላይሜቱ ነው ማለት ነው። ቅድም በካርታው ላይ እንዳሳየዋችሁ ይሄ አካባቢ ማለት ነው በዚህኛው፣ ይሄ ደግሞ በዚህ በካላሃሪ ደግሞ ይሄኛውን አካባቢ የያዘው ማለት ነው። ሰሚ አሪድ ክላይሜቲክ የምንለው ነው። They differ from the true desert regions in being just within reach of the ITCZ in the course of its seasonal movement and therefore receiving more rainfall. ከደዘርቶቹ የሚለየው ይሄኛው አካባቢ ITCZ ያገኘዋል። በዚህ ምክንያት የተሻለ ዝናብ ከነዛኞቹ አካባቢ የተሻለ ዝናብ ያገኛል ማለት ነው። ከደዘርቱ የተሻለ temperatures are about the same as those of the desert. ቴምፕሬቸሩን ካየነው ግን ኦልሞስት ተመሳሳይ ነው ማለት ነው። አራተኛው the hot desert climatic region የምንለው ነው። ይሄ places where there is little or no rainfall ያለው በጣም ትንሽ ወይም በጣም ምንም አይነት ዝናብ የሌለው አካባቢ ነው ማለት ነው hot desert የምንለው። consists of the Sahara and Kalahari desert. ይህ አካባቢ ሳሃራ እና ካላሃሪ ደዘርትን የያዘ ነው። The stability of this maritime air masses is induced by their passing over the cool body of water offshore ነው። onshore የሚባል wind አለ። offshore የምንለው the wind that blow from land to the water body and onshore the wind which blow from the water to the land የምንለው ነው። በዚህም ዲተርማይን የተደረገ ነው ማለት ነው። ብዙዎቹ ከኦፍሾር ዊንዶች ናቸው ይህን አካባቢ የሚያገኙት ማለት ነው። እንግዲህ አካባቢ ምን ካራክተራይዝድ ይደረጋል? ይሄ ሆት ዴዘርት ክላይሜት የምንለው አንደኛው ሃይ ሚን መንዝሊ ቴምፕሬቸር ነው። ሃይ ሚን መንዝሊ ቴምፕሬቸር። ስለዚህ ሚኑ መንዝሊ ቴምፕሬቸሩ ሚኑ ከፍተኛ ነው ማለት ነው። ያ ማለት የ30ውን ቀን ቴምፕሬቸር ደምረን ብናካፍለው ለ30 የምናገኘው ሚን መንዝሊ ቴምፕሬቸሩ ኦልሞስት that is high ነው ማለት ነው። and the diurnal daily ማለት ነው the diurnal daily temperature range is however greater than the annual range of the monthly. የቀኑ በቀዝቃዛውና በሞቃት በሚሆንበት በቀኑ ከፍተኛው እና ዝቅተኛው ቴምፕሬቸር ልዩነት የቀኑ ከፍተኛው ነው ከምኑ ከአኑዋሉ ከእንስ ይላል ማለት ነው። ሃይ ቴምፕሬቸር ነው በዛም በዚህ ማን ሃይ ቴምፕሬቸር ሪከርድ ይደረጋል ማለት ነው። the daytime temperatures are extremely high ነው። በጣም በቀን ላይ ሃይ ነው በጣም ቴምፕሬቸር usually range between ከ30 እስከ 40 ዲግሪ ሴንቲግሬድ ሪከርድ ይደረጋል ማለት ነው በዚህ አካባቢ። ከዛ ውጭ ይሄ some places የተወሰኑ ሳሃራ ደዘርት ኤክስፒሪየንስ above 40 ዲግሪ ሴንቲግሬድ ከ40 ዲግሪ ሴንቲግሬድ በላይም ሪከርድ የሚደረግበት እንደ ሳሃራ አካባቢ አለ። በዓለማችን በታሪክ ውስጥ 58 ዲግሪ ሴንቲግሬድ የተመዘገበበት ጊዜ አለ። አዚዚያ የሚባል ሊቢያ ውስጥ ነው። እስከዛ ድረስ ይሄዳል ማለት ነው። እንግዲህ ስለ ቀን ያወራ ነው። ስለ ማታው ደግሞ ምንድነው? at night temperatures are very low ማለት ነው። ቴምፕሬቸሩ ምን ይሆናል? በጣም እንደገና ይወርዳል። ለምን? እስከ 10 ዲግሪ ከ10 ዲግሪ ሴንቲግሬድ በታች ይወርዳል ማለት ነው። ለምንድነው? the sky become clear at night. የዚህን ጊዜ the sky clear ይሆናል. because of this the heat received from the sun during the day is quickly lost back into the atmosphere at night. የሰማይ ላይ ምንም ደመና ምንም ስለሌለ ማታ ላይ ቀን ወደ መሬት ያረፈው የፀሐይ ብርሃን ወይም ሙቀት
መልሶ ማታ ወደ ላይ ወደ አትሞስፌር እንደገና ይሄዳል። በዚህ ምክንያት መሬቱ እንደገና መልሶ በጣም ይቀዘቅዛል ማለት ነው። ሶ በዚህ ምክንያት ነው እንግዲህ ቀን ላይ ኃይለኛ ቴምፕሬቸር ነበረ፣ ማታ ላይ ሲቀዘቅዝ ከ10 ዲግሪ ሲወርድ ከፍተኛ ዱራል ሬንጅ ኦፍ ቴምፕሬቸር ይመዘገባል ማለት ነው። አምስተኛው ሜዲትራኒያን ክላይሜቲክ ሪጅን ነው። ይሄ በዚህ አካባቢ sometimes ሌላ በስሙ ደግሞ ዋርም ቴምፕሬት ዌስተርን ማሪጅን ክላይሜት ሊባል ይችላል። it is experienced in the very small areas of the continent። ስለዚህ በጣም ትንሽ ኤሪያውን ነው በአፍሪካ ውስጥ ኤክስፐሪንስ የሚያደርገው ቅድም እንዳልኳቸው በኖርዘርን እና በሳውዘርን ቲፖች አካባቢ ላይ የሚገኝ ነው። The Mediterranean climate is best developed on the shores of the Mediterranean. So Mediterranean አካባቢ በደንብ ከሳውዘርን ይልቅ በሜዲትራኒያን አካባቢ የተሻለ ዴቨሎፕድ ያደረገ ነው ማለት ነው። It is also experienced in the southwestern tip of Africa። ቅድም እንዳልኳቸው southern western tip of Africa ይገኛል ማለት ነው። Temperature in the Mediterranean climate region ranges from 10 degrees centigrade in the winter። በዊንተር ጊዜ ምን ብለናል? ቴምፕሬቸሩ ይወርዳል። በሳመር ጊዜ ደግሞ እስከ 21 ዲግሪ ሴንቲግሬድ ሊሄድ ይችላል ማለት ነው። These areas lie in the path of the westerly winds ነው። ዌስተርሊ ዊንድስ የሚባሉት እንግዲህ አላቸው ቦታ የነፋሶች የሚነሱበት የዌስተርሊ ዊንድስ የሚያርፉበት እዚህ አካባቢ ነው ማለት ነው። ይሄንን ኤሪያ ያገኙታል። the winds ከየት ነው የሚነሱት? የዚህ አካባቢ the western wind የሚባሉት ከምዕራቡ አካባቢ ተነስተው ወደ ምስራቅ የሚነፍሱት እነዚህ አካባቢ ዌስተርሊ ዊንድስ እንላቸዋለን። ይሄ እዚህ አካባቢ ነው ማለት ነው። ይሄ the Mediterranean climate የሚገኘው the summer season winds blow from the land to the sea ማለት ነው። therefore they are dry winds ናቸው። winters are wet because of cool moisture። ስለዚህ ቅድም ምን ብለናል? ሳመሮቹ ድራይ ናቸው ብለናል። በእነዚህ ሜዲትራኒያን በእኛ ግን ሳመር ላይ ምንድን ነው? ሞይስት ነው ኦር ሬኒ ሲዝን ነው። whereas in the Mediterranean ስንመጣ ግን ሳመሩ ምንድነው? ድራይ ነው ማለት ነው። ዊንተሩ ዌት ኤሪያ ነው። The influence of moist westerly winds also make the winters mild. The average annual rainfall of this area is about 500 up to 700 ሚሊሜትር ነው። ስለዚህ እዚህ አካባቢ ከ500 እስከ 750 ሚሊሜትር ነው ማለት ነው ቴምፕሬቸሩ። አቨሬጅ ሚን አኑዋል ቴምፕሬቸሩ ሬንፌሉ። ስድስተኛው the warm temperate east coast climate region የምንለው ነው። ይሄ ደግሞ በዋናነት ከ30 ዲግሪ እስከ 40 ዲግሪ ላቲቲዩድ ውስጥ የሚገኝ ነው። ቴምፕሬቸሩ sometimes ይሄ ከ30 እስከ 40 እስከ በኖርዝ እና በሳውዝ በሁለቱም በኩል ይገኛል። experiences along the eastern coast of South Africa በተወሰነ ደግሞ eastern coast of South Africa አካባቢ ላይም እንደዚሁ ይገኛል። በተለይ ናታል እና ኬፕ ፕሮቪንስ የሚባሉት እንዲሁም ሞዛምቢክ አካባቢ በተወሰነ ኤሪያ ይሄ the warm temperate east coast climate የሚባለው ይገኛል ማለት ነው። These areas are under the strong influence of the warm Mozambique current, the cold ocean current እና warm ocean currentዎች አሉ። ስለዚህ የሞዛምቢክ ይሄኛው ዋርም ከረንት ነው። ስለዚህ የዚህ ኢንፍሉዌንስ አለበት ማለት ነው ይሄኛው ኤሪያ እነዚህን አካባቢዎች። and the warm south east trade winds ስለዚህ ዋርም ሞዛምቢክ ከረንት እና ዋርም ሳውዝ ኢስት ትሬድ ዊንዶች ናቸው ማለት ነው ለዚህ ይሄ አካባቢ ኢንፍሉዌንስ የሚያደርጉት። ሳመር ቴምፕሬቸርስ አር ጀነራሊ ሃይ ነው እዚህ አካባቢ ሳመሩ በጣም ሃይ ነው with average of about 26 degree centigrade። ስለዚህ ሙቀቱ ከበድ ያለ ነው ማለት ነው። winter temperatures are low ናቸው። ዊንተሩ low ነው። average about 10 degree centigrade almost this is similar to that of almost ከሜዲትራኒያን ጋር የተወሰነ የተቀራረበ ነገር እናይበታለን ቴምፕሬቸሩ ላይ። annual rainfall ከ1000 እስከ 1500 ሚሊሜትር ነው። but it decreases as one moves westwards into the interior። ከዌስተርኑ ወደ ኢንቴሪየር በገባም ቁጥር ግን ምን ይሆናል? የዝናብ መጠኑ ከዚህ እየቀነሰ ይመጣል ማለት ነው። ሰባተኛው the warm temperate continental climate የሚባለው ነው። ይህ ደግሞ experienced in the interior of South Africa። ይህ ደግሞ between
ድራንክስበርግ ማውንቴን ኤንድ ዘ ካላሃሪ ዴዘርት በድራንክስበርግ ማውንቴን እና በካላሃሪ ዴዘርት መካከል ላይ የሚገኝ ነው። ይሄ ኢንቴሪየር ኦፍ ሳውዝ አፍሪካ ላይ ይሄ ዋርም ቴምፕሬት ኮንቲኔንታል ክላይሜት ኮንቲኔንታል ካለ ያ ማለት ኦልሞስት መሃል ላይ ነው የሚገኝ ለማለት ነው። ዘ ሬንፌል አማውንት ኢዝ ጀነራሊ ሎው ነው እዚህ አካባቢ because the area is inland and the winds blowing from the sea reach here when they are already dry. so እዚህ አካባቢ በጣም ሬንፈሉ በጣም ሎው ነው። ለምን? የአካባቢ ኢንላንድ ነው። በዚህኛውም ተራራ ነው፣ በዛኛውም በረሃ አለበት። ኦልሞስት ከኢንዲያን ኦሽን የሚመጣውም ሆነ ከአትላንቲክ ኦሽን የሚመጡት ከአትላንቲክ የሚመጣው ኮልድ ኦሽን ከረንት ነው። ከዚህኛው ደግሞ ዋርም ኦሽን ከረንት ነው። በዚህ ምክንያት ሁለቱም ዝናብ ለዚህ አካባቢ ብዙም አይደለም። ሶ ሎው ነው ማለት ነው። most of the rain falls during the winter season and average about 700 mm per year or per annum ነው ማለት ነው አማካኝ ዝናቡ እዚህ አካባቢ። ሶ ይሄ ዋርም ቴምፕሬት የሚገኘው ነው ማለት ነው። that is only in the southern part ነው ማለት ነው። ከዚህ መረዳት እንደምንችለው the eastern areas are wetter than those of in the west which are close to the Kalahari desert. ኢስተርን የተሻለ ዌተር ነው ከዌስተርኑ ይልቅ ማለት ነው። ለምን? በዌስተርኑ በኩል የካላሃሪ ዴዘርት ነው ከጎኑ ያለ በዚህ አካባቢ ላይ። the annual temperature ranges from 6 degrees centigrade in summer to about 10 degrees centigrade in winter. so almost ተመሳሳይ አይነት ነገር አለው። ስለዚህ ሳመሩ ሞቅ ያለ ነው ማለት ነው ከዊንተሩ የተሻለ። ስምንተኛው the mountain climatic regions ነው። ይሄ it includes high mountain areas of Kenya, Ethiopia and lakes regions of East Africa የሚገኝ ነው። ይሄ ማውንቴን አካባቢዎች ነው። ይሄ እንግዲህ in some respects the climate is similar to that of warm temperate upland climate ከሱ ጋር almost ተመሳሳይ አይነት እንትን አለው except the temperatures are even lower and snow occurs on the top of the highest peaks such as Kilimanjaro. so እዚህ አካባቢ almost ተመሳሳይ የሆነ ከዋርም ቴምፕሬት ጋር ተመሳሳይነት አለው። ልዩነቱ ግን ይሄኛው the mountain climatic region ቴምፕሬቸሩ ከዛኛው አሁን በጣም ያነሰ ነው ማለት ነው። the area receives more rainfall than the surrounding area ስለዚህ ኃይለኛ ዝናብ ከአካባቢው የተሻለ ዝናብ አለበት ማለት ነው። and it mostly receives relief rainfall or orographic rainfall ቅድም ሶስት አይነት ሬንፌል አለ ብያችኋለሁ። ከዛ ውስጥ ማውንቴን ኤሪያ ላይ relief or orographic rainfall type ነው ማለት ነው። so the highest amount of rainfall receives on the windward slopes ማለት ነው። windward የምንለው ኤሪያ ላይ ነው ዝናቡ የሚጥለው the windward እንለዋለን or the rain shadow ልንለው እንችላለን። at the lower slopes the mountains are warmer and wetter so በወረድን ቁጥር ሙቀትና ዝናቡም የዛው እየቀነሰ የሚሄድበት ሁኔታ ይኖራል። the slopes facing away from the sea are called the leeward እንለዋለን። the leeward or rain shadow የምንለው ይሄ ደግሞ የዝናብ የማያገኘው የተራራው ክፍል ዝናብ ወደ ተራራው ሲወጣ በአንድ አካባቢ ላይ በአንድ ጎን ይጥላል። በዚህን ጊዜ ያኛው ዝናብ የጠለበት አካባቢ ዊንድዋርድ ስሎፕ እንለዋለን። በተቃራኒው ያለው the leeward or rain shadow slope ልንለው እንችላለን። ይህ አካባቢ ዝናብ አያገኝም ማለት ነው። so they receive little or no rain ማለት ነው። በዚህኛው leeward or rain shadow little ነው or no rain ነው ማለት ነው። so the mountain በዚህ መልኩ ሊገለጽ ይችላል። the winds here are descending and have a cooling effect. temperature decreases with an increase in altitude. so temperature altitude በጨመርን ቁጥር ምንጊዜም እየቀነሰ ይሄዳል። በ165 ሜትር ከፍታ 1 ዲግሪ ሴንቲግሬድ ይቀንሳል ነው በአማካኝ የሚባለው። at the very top of high mountain temperatures are below freezing point almost ከ0 ዲግሪ ሴንቲግሬድ በታች እዚህ ማውንቴን ክላይሜቲክ ሪጅን ላይ ሊመዘገብ ይችላል። ቶፕ ማውንቴኑ ጫፉ ላይ ሰሚቱ ላይ ሊመዘገብ ይችላል ማለት ነው። እንግዲህ አጠቃላይ ስናየው ይሄኛው በጣም ቀዩ በረሃ የሆነው ዴዘርት ኤሪያ የምንለው ነው። ቀጥሎ ቢጫ እነዚህኞቹ የምናያቸው ደግሞ ሰሚ
አሪድ ያልናቸው ናቸው። እዚህ ቶፕ ላይ የምታዩት ቢጫ አይነቱ ደግሞ ኦልሞስት የሜዲትራሊያን ታይፕ አይነት ነው። እነዚህ በዚህ መልኩ ካርታውን ሊገለጽ ይችላል ማለት ነው። የአፍሪካ ክላይሜቲክ ታይፕ። ተማሪዎች የዛሬውን ትምህርታችንን ሌሰናችንን በዚህ እንጨርሳለን። በቀጣይ የፋክተርስ አፌክቲንግ ዘ አፍሪካን ክላይሜት እንግዲህ በ9ኛ ክፍላችሁ የኢትዮጵያን ክላይሜት አፌክት የሚያደርጉ ፋክተሮችን አይታችኋል። ዛሬ በቀጣይ ሌሰናችን ደግሞ የአፍሪካን ክላይሜት ፋክተር ዲተርማይን የሚያደርጉ ፋክተሮች ምንድን ናቸው የሚሉትን እናያለን። እስከዚያው ደህና ቆዩን።